ሰላም ጋይዞች እንዴት ናችሁ? ናቲነን ከኢትዮ ስኮላር ሀብ ባለፈው ዕለት እንደነገርኳችሁ ያኛውን የሃይ ስኩል ስኮላርሺፕ ፓርት 1 ፖስት አድርጌላችኋለሁ። ዛሬ ደግሞ ፓርት 2 ቪዲዮ ፖስት አድርጌላችኋለሁ ማለት ነው። አይ ቲንክ የኛው ጠቅሟችኋል ብዬ አስባለሁ። እስከ ተወሰነ ፕሮሰስ ድረስ ገብቷችኋል ብዬ አስባለሁ። ዛሬ ደግሞ እስከ መጨረሻው ድረስ ያለውን ፕሮሰስ በደንብ አስረዳችኋለሁ ማለት ነው። ቪዲዮን ከወደዳችሁት ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ ለጓደኞቻችሁ ደግሞ ለምትሉ ሰው ሼር እያደረጋችሁ ይመቻችሁ። አመሰግናለሁ። ከዛ ኤስኤስኤን ይሄ የለንም ሶ ስትሪክስ ሜሎም ሶ ጃምፔት ከዛ ምንድነው ስቱደንት ኢሜል አድሬስ እናንተን ታስቀምጣላችሁ የቀደሙን። ከዛ did you hear about us? How did you hear about us? like current student ምናምን ነገር ይሄንን ይፈልጋችሁት። ከዛ ስልክ ቁጥራችሁን የቤት ከሌላችሁ የራሳችሁን ቁጥር ታስገባላችሁ። እቺን ኮከብ ያለው እንዳትዘሉ ጾታ እዚህ ጋር ታስገባላችሁ። ከዛ ስቱደንት ሬስ ኮከብ የሌለበትን ባታስገቡ ኖርማል ግን አስገቡት። ምክንያቱም እንደዚህ አይነት ነገር ላይ እየተባሉ በሙሉ የተሰራውን ፎርም በሙሉ አስገቡ። ምክንያቱም እነሱ የሚፈልጉት ምን ያክል በዚህ ላይ ሊደርሺፓቸው እነሱ ጀጅ ማድረግ ይችላሉ። ምን ያክል ለስራቸው ታታሪ ናቸው ወይም ምን ያክል ኬርለስ ናቸው የሚለው ነገር እነሱ የሚፈልጓትን ብቻ ነው ብላችሁ እቺን ብቻ ትካራላችሁ ትጥላላችሁ። በተለይ ደግሞ ጥያቄ ሲሆን ጀስት የጻፉ ተብሎ ይሄኛው ኢትስ ኖት ማንዳቶሪ የሚል ከሆነ መጻፍ አለባችሁ በራሳችሁ። ማንዳቶሪ ኢትስ ኖት ማንዳቶሪ ስላለ ብቻ መስለል የለባችሁ ግዴታ አይደለም ይላል ግን መጻፍ አለባችሁ። ይሄ ደግሞ እናንተ አድሚሽን ፕሮሰሳችሁ ላይ በጣም ትልቅ ከጻፉ ግዴታ ነው ከተባለው ያልተባለ በጣም ትልቅ ቤኔፊት ያለው ማለት ነው። ሶ እንደዛ አድርጉ። ስቱደንት ሲቲዝንሺፓችሁ ማዘግነታችሁን ከዛ ቋንቋ የምትናገሩት የመጀመሪያ ቋንቋችሁ ማዘርታን ሳማሪክ ከዛ አፕሎድ ፎቶ የራሳችሁን ፎቶ ታስገባላችሁ። ልደታችሁን ቦታ ስቴቱን ካንትሪ ተሰባችሁ በኋላ ፎቶ ታስገባላችሁ። ግን ማንዳቶሪ አይደለም ግን አስገቡት። ሴቭ ኤንድ ኔክስት። ቀጣዩ ኢንተረስታችሁ ምንድን ነው? በአትሌቲክስ ላይ እንደዚሁ በዓለም አትሌቲክስ ላይ አሁን ኢንተረስት ምንድነው? ሶከር፣ ቮሊቦል፣ ባስኬትቦል፣ ስዊሚንግ እንደዚህ ነው ፈልጋው። ይሄ ኢንተረስት ነው። ራሳችሁን አስገቡ። ክለብ ኤንድ ኦርጋናይዜሽን ኦኬ እዚህ ጋር ክለብ ኤንድ ኦርጋናይዜሽን የሚለው ጋር እንደዚህ መርጫለሁ። ይሄ ኢንተረስት ነው። ከዛ ሴቭ ኤንድ ኔክስት ስለዚህ ስኩላችሁ ኔም ምናምን ነገር ታስገባላችሁ። እየተማራችሁት as the student previously attended another school yes ምክንያቱም ትምህርት ቤት የተማራችሁ ስለሆነ ማለት ነው። ሶ ከዛ ጋር ታስገባላችሁ most recent attended like በጣም በቅርቡ አቴንድ ያደረጋችሁበት። እዚህ ጋር ደግሞ ሰከንደሪ most recent በቅርቡ ሁለተኛ አቴንድ ያደረጋችሁበት ካለ ታስገባላችሁ ማለት ነው። ከዛ እዚህ ጋር ትራንስክሪፕታችሁ ነው ይገባል ማለት ነው። ግን አይ ቲንክ ይሄንን ነገር ስገነዘበው እናንተ ሳይሆን አፕላይ የምታደርጉት ፋሚሊዎቻችሁ ናቸው ይመስለኛል። ምክንያቱም እዚህ ጋር አንደኛ እዚህ ጋር አፕሊኬሽን ላይ ራሱ ተማሪ አፕላይ ቢያደርግ ነው የመጀመሪያው ስቱደንት አፕሊካንት ኢንፎርሜሽን ጋር ስቱደንት ኢሜል ብሎ ይጠይቃል። አንድ ሲቀጥል ደግሞ እዚህ ጋር ራሱ previous please provide the school record for you student አይልም just provide the school record ነበር የሚለው for your student ለተማሪ ብሎ ማሽን ተማሪ for your student ብሎ ይጠይቅ ማለት ነው። እናንተ ማስቡትና እዚህ ጋር አፕላይ ብታደርጉ መጀመሪያ ክሬት ብታደርጉበት ኢሜል የፋሚሊዎቻችሁ ቢሆን ነገር እያስባለሁ። እዚህ ጋር ራሱ አፕሊካንት ኢንፎርሜሽን ጋር ይላል ስቱደንት ኔም እንጂ የራሳችሁ ስቱደንት ኔም አሁን የተማሪውን ስም ነው የጠየቀው። እዚህ ጋር ስትሬት አድሬስ ምናምን ቦታውን የሚኖርበት ስለ ስቱደንቱ ነው እዚህ ጋር የሚገባው ማለት ነው። ያው ስቱደንት ሬስ ግን አይታችሁ ከሆነ የትኛውን ቦታ ላይ አፕላይ ታደርጉ በራሳችሁ ሬስ ምናምን ብሎ ነው እንጂ ስቱደንት ብሎ አይጨምርም። እዚህ አሁን የተማሪው እያለ ነው የሚጠይቀው። ልክ ትምህርት ቤት እንደምትመዘገቡ ማለት ነው። አዲስ ትምህርት ቤት ተመዘገቡ የተማሪውን ብሎ ይጠይቃል ወላጆችን። ልክ እንደዛ እንደማለት ነው። አይ ቲንክ ይሄ በፋሚሊዎች የሚሞላ ነገር ነው። ተማሪው እዚህ ጋር ምንም የሚመለከተው ነገር ያለ አይመስለኝም። ከወላጆች ጋር የሚያርስ ይመስለኛል። እኔ ደግሞ እና በትክክል ያስገባችሁት ከሆነ አረንጓዴ ይበራል፣ ካልሆነ ደግሞ እንደዚህ ብለር ነገር ሆነ የሆነች ቃል አጋር ምልክት ነገር ትሆናለች ማለት ነው። እዚህ ጋር ሪሊጂየስ ሃይማኖታችሁ ነው የምትጠይቃችሁ። ጀስት ስኪፕ ፌዝ መናገር የምትፈልጉ
መናገር የምትፈልጉ ከሆነ ያለፉት እዚህ ጋር ጀስት አንዱን አስገብቻለሁ አላስገባሁም ግን ራይት አድርጎታል ምክንያቱም ይሄ ግዴታ አይደለም ማለት ነው ለማየት ያስገባሁት then save and next ስትሉት additional information student no student information additional እንትን ያ does your child ልጅህ ብሎ ነው የሚጠይቀው possess any special talent or interest ካለው yes ኤክስፕሌን ያደርጋል ይሄ በፋሚሊ የሚሆን ሶ ይሄን ነገር ፋሚሊዎቻችሁ በፋሚሊዎቻችሁ ኢሜል ከፈቱ ወይም ደግሞ በእነሱ ኢሜል ተቀብላችሁ አፕላይ አድርጉ ማለት ነው are there any experience that have influenced your son or daughter of which you should be aware ከዛ ጋር person in others now as your child is social emotional difficulties as you ever ነገር ብቻ ሰው ቀላል ከዛ next household ቤታችሁ ውስጥ ሰዎች ስትሬት አድቫይስ ነው ፓረንት ፋሚሊ ያለ የእናት እንደዚህ ነው ፋሚሊ ፈርስት ፓረንት በእናት በአባት መጀመሪያ ከዛ ደግሞ ሰከንድ ፓረንት በእናት በአባት መጀመሪያ የአባት ካረጋችሁ ቀጥሎ የእናት ካረጋችሁ ከዛ የአባት ማለት ነው leave blank if act not acceptable ላይ ግን እንዲህ ስላላችሁ ብቻ እዚህ ጋር ቀይ ምልክት ስላበራ አያሳልፍላችሁ ምን ታደርጋላችሁ እዚህ ጋር just ዝም ብላችሁ ነገር ሰረዛው ማለት ነው just space ነገር ሰረዛው ነገር ትገባላችሁ ማለት ነው ከዛ እንደዚህ ወጣች ትወጣላችሁ የማስ ስቱደንት መጨረሻ ላይ ማለት የማስ ስቱደንት የምትሉት ስቱደንት በሌሎች ሳይኒንግ ቢሮ ነገር አይቼ ብቻ ነበር ሴማስ ስቱደንት የሚል ያው እዚህ ጋር ቸርች ነገር ይባላል ከተማሪ ጋር ኢንተርቪው ነገር ከዛ ሃይስት ሌቭል የታየውላችሁ ነው ከዛ ጋር ይሄን ይቀጥላል እንደነገርኳችሁ በፋሚሊዎቻችሁ አስሞሉ ወይም ደግሞ ራሳችሁ በፋሚሊዎቻችሁ ሲቪሊንግ ብራዘር ኦር ሲስተር አላችሁ የላችሁም ካላችሁ yes ታስገባላችሁ ከሌላችሁ just ነው ትቀጥላላችሁ ከዛ Alumni currently enrolled does the applicant have any other relative who currently have attend አሁን ያረጋ ወይም ደግሞ አድርጎ የጨረሰ ወይም ደግሞ have graduated from our school ከኛ graduate ያደረገ ሰው አለ አዎ አሉና የሚስሙን ከአፕሊካንቱ ጋር ያለውን ነገር አቴንድ ያደረገበትን ከሌለ ደግሞ ኖ ይሄን yes ብላችሁ ግን ብታስገቡ ለእናንተ ቤኔፊት አለው ያደረገ ሰው ካገኛችሁ ማለት ነው ምክንያቱም ብዙ ነገር እንደምታውቁ ነው የሚያስቡት አንድ እንትን ስለሱ በደንብ ስታውቁለት ደስ ይላችኋልና እናንተ ላይ መቀበል ፕሮጀክታችሁም ሰፋ ነገር ይልላችኋል ቀጣይ ኢሳያ ላይ please select one of the two topics listed below and provide us with essay must be a minimum 400 words minimum በትንሹ 400 ወርድ ቶፒክ ይጠይቃችኋል How can the Pennyworth School prepare to be leader? ወይም ደግሞ what does it mean leader to you? ግን just advice ማድረጋችሁ ይሄኛው ብትመልሱ How can the Pennyworth prepare? ይሄንን ለመመለስ ግን መጀመሪያ what is Pennyworth? Pennyworth ሚሽን እና ቪዥኑ ማወቅ አለባችሁ መልሳችሁ ከነሱ ቪዥን እና ሚሽን ወጣ ከሆነ ወይም በራሳችሁ አቲቲዩድ ብቻ የመለሳችሁ ከሆነ ይሄ የማይሆን ነገር ነው ይሄ ለምሳሌ ሲጀምር ይከብዳችኋል እናንተም ማለት ነው ለመመለስም ትቸገራላችሁ ማታውቁ ጥያቄ ነው የሚሆንባችሁ ሰው የነሱ ሚሽን እና ቪዥን ማየት ይችላልላችሁ ምን ውስጥ ቅድም መጀመሪያ ላይ ገባውበት ዌብሳይታችሁ ላይ ይሄኛው አፕሊኬሽን እንትን ላይ ወደ ዌብሳይታችሁ ላይ ስትገቡ about us ይላል በዛ ላይ ስትገቡ ሚሽን ቪዥን ነው ይናገራል እዛ ላይ አይታችሁ መመለስ ትችላላችሁ ከዛ save and next ከዛ ምንድነው ቀጣይ እዚህ ጋር ያለው counselor principal recommendation form please provide a name and email address for each request arrival online application system will automatically notify each person listed of your request to be arrival to be a referral once the referral form is completed and submitted back to the school you will be receive a notification email ምንድነው የሚለው ጋይዳንስ ስሙን ኢሜይሉን ኮመን አፕ ሞልታችሁ የምታውቁ ልጆች ወይም ደግሞ ምናምን ነገር የሚያውቁ ሰዎች ካሉ ይንገራችሁ ወይም ደግሞ ላይቭ የሰራሁት ቪዲዮ ግቡና እዩት
ምንድነው የሰውየውን እዚህ ጋር ስም ጽፋላችሁ፣ ኢሜል ጽፋላችሁ፣ የአስተማሪው የእንግሊዝም ጽፋላችሁ፣ ኢሜል ጽፋላችሁ፣ የማትስም ጽፋላችሁ፣ ስሙን ኢሜሉን ጽፋላችሁ። ይሄንን ያውን ጋይዳንስ ላይ ጋይዳንሱን በሱ ካውንስለሮቹን ማነው የከረንት ቲቸሮቹንም ማትስም ፊዚክስ ማነው እንግሊዝንም እንደዛ ስጽፋችሁ ሴንድ ስትሉ እዚህ ጋር ሳሚት ስትሉት ምንድነው የሚያመጣላችሁ? እነሱ ጋር ኢንቪቴሽን ኢሜል ይገባላችሁ ነው። ካውንስለሩ ለዚህ ተማሪ ሪኮመንዴሽን ሌተር ፎርም ትጽፍለታለህ ወይ? ሪኮመንዴሽን ፎርሙን ፊል ለማድረግ ፈቃደኛ ነው ወይ ብሎ ይጠይቀዋል። አዎ ካለ ሞላነት ሲጨርስ እና ሰሚት ሲያደርግላችሁ እናንተ ጋር ይህ አስተማሪ ጨርሷል ብሎ ኖቲፊኬሽን ኢሜል ይገባል። ከላይ እንዳያችሁት ማለት ነው። ሪሲቭ ያደርጋችኋል። እዚህ ጋር once the referral form is completed and submitted back to the school you will receive the notification email ይላክላችኋል። ጨርሶ ሲያስገባ እስከዛ ጊዜ ቀን ሰጡትና ለዛ አስተማሪ ያስተማሪ እንዲያስገባላችሁ ተጠራችሁ ትይዙታላችሁ። እዛ ድረስ ምን ካልፈለጋችሁ ደግሞ በራሳችሁ ማለት ነው በራሳችሁ ሌላ ኢሜል ከፍታችሁ ራሳችሁ እንደ ቲቸር ኮንሲደር አድርጋችሁ መብላት ትችላላችሁ ማለት ነው። ቲቸር ይሄንን እንደዛ ማለት ነው። ከዛ ሪፈራል ዶክመንት እዚህ ጋር ዶክመንት አፕሎድ ታደርጋለህ። በርዝ ሰርቲፊኬት የተማሪው ኢሚዩናይዜሽን ሪኮርድ ኮፒ ኦፍ ሶሻል ሴኩሪቲ ካርድ ላይክ የለንም። አሁን ሶሻል ሴኩሪቲ ካርድ የሚባል ነገር የለንም። Please submit the following documentation either directly to the school by upload here. If you will uploading the documents must upload prior to submitting the application. You will unable to come back and upload after the application has been submitted. Submit ካደረጋችሁ በኋላ ይሄንን ድጋሚ ተመልሳችሁ ትማዛችሁ ነው። ሶ እዚህ ጋር ኮፒ ኦፍ ሶሻል ሴኩሪቲ ካርድ ሶሻል ሴኩሪቲ ካርድ ስለሌለን ጀስት አፕሎድ አድርጉ ይላል ደግሞ ግዴታ። ሶ ምን ታደርጋላችሁ መሰላችሁ? ያላችሁ አማራጭ ሌተር ትጽፋላችሁ like I'm living in Ethiopia so in my country we don't have a social security card ብላችሁ ትጽፉና እሱን ፈርማችሁ ከስር like እንደ ሜሴጅ like እንደ ምን ልበላችሁ ኢሜል ነገር አለ በቃ የሆነ ሌተር እንደምጽፉ አድርጋችሁ አሳምራችሁ ትጽፉና እሱን ስካን አድርጋችሁ በፒዲኤፍ ቀይራችሁ ፋይል አድርጋችሁ አያይዙላችኋላችሁ። እነሱን ኮንሲደር እንዲያደርጓችሁ ማለት ነው ጀስት ፎርማል በሆነ ወይ ከዛ custodial court document, the EIP, IEP documentation, copy of passport ካላችሁ አስገቡ ካላችሁ ግን ይሄም የለም። ኢንፋክት the proof of English proficiency ESL TOEFL ከተፈተናችሁ አስገቡ። ኢንተርናሽናል ስቱደንትስ ነው። ግን ከሌላችሁ ደግሞ አስተማሪዎቻችሁ ቅድም ያልኩት ይጻፍላችሁ ያልኩትን እዚህ ጋር ጻፉ፣ ፋይሉን አስገቡት ማለት ነው። let's go to the next then ሜዲካል ኢንፎርሜሽን ማለት ነው። የዶክተሩን ስም፣ ስልክ ቁጥሩ፣ አድሬሱ፣ ሆስፒታል ስም፣ ከዛ ዴንቲስት፣ ኢንሹራንስ፣ ፐርሚሽን ቱ ትሪት የሚለውን ፈቃደኛ ከሆናችሁ ራይት ኖ የስ ካልሆናችሁ ነው። ዳዝ አፕሊካንት ሃቭ ኤኒ ሜዲካል ኮንዲሽን ኦር የስ ኦር ኖ። ዳዝ አፕሊካንት ሃቭ ኤኒ አለርጂስ የስ ኦር ኦቨር ዘ ሜዲሲንስ ዘ ካውንተር ሜዲሲንስ ከዛ ኔክስት ላላችሁ የጀስት ሆስፒታል ማለት ነገራችሁ ኢሚዩናይዜሽናችሁ ማለት ነው። ከዛ ይሄን ተጨርሱ ምድር በታረጉት the electronic signature below the related the field are to be by the opinion of the school like physical handwritten signature or a paper form agreement. My signature below affirms that all information contained in this application is correct, complete, and honestly presented. I understand that withholding and misrepresenting information in this application may jeopardize my child admission. የልጄን እንትን አድሚሽን ኢንተርሴት መግባት እንትኑን አፕሊኬሽንን ሪጀክት ነገር ያደርገዋል። እዚህ ላይ ያስገባውት ነገር ውሸት ሆኖ ከተገኘብኝ ይሄንን በፊርማ ያረጋግጣሉ ብላችሁ እዚህ ጋር ቲክ ታደርጋላችሁ። ስማችሁን ጽፋላችሁ እዚህ ጋር ፋሚሊው ማለት ነው። እናንተ እንደ ፋሚሊ ሆናችሁ ስላልኩ ካሉ ደግሞ ፋሚሊያችሁ ነው የሚጽፉት። እዚህ ጋር ቲክ ያደርጋል። ስም እዚህ ጋር ይፈርማል። ፊርማውን ላይክ ታች ስክሪን ከሆነ ታችን እንዲያደርገው በማውሱ ምናምን ነገር ላይክ እንዲነገር ማለት ነው። እዚህ ጋር ምንላ እንዲነገር እንዲህ ይጽፋል የራሱ ማለት ነው። ብቻ እንደዚህ ብቻ እያደረገ ይፈርምላችሁ ማለት ነው። ደን
ከዛ realize record I waived my right to access confidential information contained in my child animation file check ይሄንንም ቼክ ከዘጋጅ ጋርም ትፈርማላችሁ ማለት ነው ምናምን ነገር ከዛ ጨርሳላችሁ application review the last step ማለት ነው applicationአችሁ ሙሉ የሞላችሁ ሪቪው ታደርጋላችሁ እኔ ስላልሞላው አብዛኛው ቀይ ነው የሚያመጣው እስቲ እንየው ሪኳየርድ ከዛ መጨረሻ ላይ ከጨረሳችሁ በኋላ ግን እዚህ ጋር ምንድነው ፕሪንት ማለት ትችላላችሁ ፋይል ነው ያስፈልጋችሁ ማለት ነው ይሄን ያሳያችኋል ማለት ነው ከዛ ምንድነው የምትጠብቁት ከናንተ ሰሚት ምትል እንትን በተን ትመጣለች ጨርሶ ማለት ነው አሁን ይሄን ስላለ ነው ሰሚት እንዳደረጋችሁ ኢሜል ይገባል ከዛ እንትን ክፈሉ የሚል ነገር አለ you have filled 14 out no you have filled out all 14 form 5 of them are complete ከ14 form አራቱ አምስቱ ተሞልተዋል ዘጠኙ ደግሞ ተዘልሏል ይላል ስላልሞላሁት ነው እናንተ ግን ጨርሱት ታደርጋላችሁ ሰሚት ትላላችሁ ከዛ አፕሊኬሽን ፊ ያለ አፕሊኬሽን ፊ ከፍላችሁ በኋላ እነሱ ያዩና ኢንተርቪው ይኖራችኋል ከትምህርት ቤቱ ጋር ከዛ አድሚሽን ሌተር ኦፍ አክሴፕታንስ ይላካል ከሌተር ኦፍ አክሴፕታንስ ቀጥሎ ምንድነው ቪዛ ፕሮሰስን ምንድነው ሴቪስ ትከፍላላችሁ ኖ ኢንተርቪው እንዳለፋችሁ ከትምህርት ቤቱ አክሴፕታንስ ሌተር እና አይትዌን ይላክላችኋል አይትዌን እንደተላከላችሁ እንትን ታደርጋላችሁ ይሄ ብሎ ሲቪስ ክፍያ ያለ 350 ብር እሱን ትከፍላላችሁ ውጪ ያለ ሰው ካላችሁ በሱ ይከፈልላችኋል ከዛስ እናንተ እዚህ ሀገር ዴስ 160 ፎርም ትሞሉና ትምህርት ገብታችሁ እሱ ላይ እንደሚሞላ አሳያችኋለሁ በሌላ ቪዲዮ እዛ ላይ ተሞላላችሁ ከዛ እሱን ከሞላችሁ በኋላ $160 ሄዳችሁ ባንክ እንደከፈላችሁ እዛ ላይ ኮምፕሊት ይላል ፔመንት ኢን ፕሮግረስ የሚለው ኮምፕሊትድ ይለና አፖይንትመንት ዴት የምትይዙበት ቀን ኦፕን ይሆናሉ እዛ ላይ ቀጠሮ ትይዛላችሁ ማለት ነው ቀጠሮ እንዳሰዳችሁ በዛ አፖይንትመንት ዴት የሆነ ፔጅ ወረቀት ይልክላችኋል እዛ ላይ እሱን ፕሪንት አውት ታደርጋላችሁ ማለት ነው ከዛ በቀጠሯችሁ ትሄዳላችሁ ማለት ነው እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ሊመስል ነበር አይ ቲንክ ይጠቅማችኋል ብዬ አስቤ ነበር እና ይጠቅማችኋል ብዬ አስባለሁ ምክንያቱም ለሃይ ስኩል በጣም የምትፈልጉ ልጆች አላችሁ ፋሚሊዎቻችሁ ውጭ ሀገር የሚኖር ሰው ከሆነ ደግሞ ውጭ ሀገር ሄደው የመማር ህልማችሁን የምታሳኩበት ወይ ነው ማለት ነው እና አሪፍ ነው ብዬ አስባለሁ ሶ ጋይስ ይሄ ቪዲዮ ጠቅሞሻል ብዬ አስባለሁ ከተመቻችሁ ይሄን ቪዲዮ ላይክ በሚቀጥለው ደግሞ አሪፍ የተሻሉ ላይክ አሁን ለምሳሌ አሜሪካ ውስጥ ነው ያለነው እስካሁን ወደ ካናዳ እንሄዳለን ወደ አንዳንድ ቱርኪ ቡሽላሪ ዩኒቨርሲቲ ማነው ቱርኪ ቡሽላሪ ከሃይ ስኩል ተከፍቷል እሱም እንደዚህ አይነት ነገሮች አሉ ጣሊያን እና ነገሮችን አሉ ፉሊ ፈንድ ነው የሚባሉ እና እሱ እንዴት አፕላይ እንደምታደርጉ ምናምን አሳያችኋለሁ ጀስት ደግሞ አብዛኞቻችሁ ደግሞ የምትጠይቁኝ ነገር ምንድነው እኔ አፕላይ ሳደርግ የሆነ ነገር ልሳሳት እችላለሁ ወይም ደግሞ ያደክማል ይሄ ነገር ማምጣት እንችላለን ወይም ደግሞ ጀስት ኮንፊደንስ እንትን አይሰማኝም አንተ ሙላልኝ ምናምን ተማሪዎች አላችሁ ችግር የለውም ለኔ እሞላላችኋለሁ አያሳስብም እና አፕላይ እናደርጋለን ደግሞ ተማሪዎች እንትን ለሚሉ ተማሪዎች አፕላይ እናደርጋለን ላይክ ኮንሰልታንሲ ቻርጅ የሚያደርጉት እስከ 120,000 ብር ምናምን ነገር ነው ግን እንደዚህ 120,000 ብር ምናምን ቻርጅ አላደርግም ጀስት አማውንቱ በጣም ሎው ኮስት ነው ምክንያቱም እናንተም ተማሪዎች ናችሁ እኔም ተማሪ ነኝ ስታትዋይ ያነክ ትልቅ ብር ነው ነገር ማድረግ ያለው ጀስት ሄልፕ ለማድረግ ግን ታይሚንግ ዌስት ስለማደርግ የሆነ ፕሮፊት ማግኘት ስላለብኝ ነው ብር ቻርጅ ማደርገው እና ይሄን ነገር ታሳቢ በማድረግ አፕላይ የምታደርጉ ፎርስ ካላችሁ ጀስት ኮንታክት ሚ ያሳስብም እና ያደርግላችኋለሁ እስካሁንም ኤምባሲ የገቡ ልጆች አሉ ኤምባሲ አልፎ የሄዱ ልጆችም አሉ አክሴፕታንስ ሌተር የሚመጣላቸው ልጆች አሉ እስከ ቪዛም ድረስ የሚሄዱ ልጆች አሉ እነሱ ደግሞ በአንድ ቪዲዮ ላይ ሰብሰብ አድርጌ ኢንተርቪው ነገር እየደረግናቸው ከእነሱ እንደሚደረግ ነገር ሰማላችሁ ማለት ነው በቃ ያለው ነገር ይመስላል በሚቀጥለው ቪዲዮ እስከምንገናኝ ድረስ ዩቲዩብ ላይክ ሼር እያደረጋችሁ ሰብስክራይብ አሁን 500 ሰብስክራይበር አልፈናል በሚቀጥለው ቪዲዮ እስከምሰራ ደግሞ በሚቀጥሉት 5 ቪዲዮ እስከምሰራ ቢያንስ 1000 ሰብስክራይበር ብንገባ በጣም አሪፍ ነውና እኔም ሞራል እያገኘው አሪፍ ቪዲዮዎችን እንሰራ ታከናችሁ በሚቀጥለው ቪዲዮ እስከምንገናኝ ድረስ መቻችሁ